ሰላም እንደናችሁ ውድ አዱሊስ ቲዩብ ተከታታዮች ሁሌም ትኩስና አዳዲስ መረጃዎችን የሚያቀርቡ ቻናላችን ዛሬም ወቅታዊ መረጃ ይዘንላችሁ ቀርበናል አብራችሁን ቆዩ የአብይና የለማ አብረቅራቂ ድል በመስከረም አበራ ሳምንት አጽሁፎቼ ያገራችንን ፖለቲካ ወደ አስፈሪ ገደል እየነዳ ባለው የኬንያ ፖለቲካ ዙሪያ ሐሳቦችን ሳነሳሰን ብቻለሁ ያለፈውን ሳምንት ጽሁፌን ስቋጭም የኬንያ ፖለቲካን ልጓም ለማስያዝ ማን ምን ማድረግ አለበት የሚለውን ወሳኝ ጉዳይ ዙሪያ ሐሳቦችን እንደምሰነዝር ቀጠሮ ይዤ ነበር ሆኖም ሰሞኑን አቶ ለማ መገርሳና ዶክተር አብይ የተናገሯቸው ንግግሮችና ተያያዥ ጉዳዮች ለከረምኩበት የኬንያ ፖለቲካ ምርመራ ባት የሚሆኑ ስለመሰለኝ በዚህ ሳምንት አልቃስ ገብቼ ልቃኛቸው ወደድኩ አቶ ለማ መገርሳና ዶክተር አብይ አህመድ የለውጥ አመራር ነን በማለታቸው የኢትዮጵያ ህዝብ ቀልብ የሳቡ ሰዎች ናቸው በዚህ ላይ እድሜ ጠገቦቹ የኦሮሞ ብሔርተኝነት ፖለቲከኞች ኦሮሞ በቁመቱ ልክ ስልጣን ያላገኘባትን ኢትዮጵያ አንፈልግም ሲሉ የኖሩ መሆናቸው ግልጽ ነው እንዲህ ባለ የኩርፊያ ሁኔታ ለነበረው የኢትዮጵያና የኦሮሞ ብሔርተኝነት ፖለቲከኞች ግንኙነት የለማና የአብይ ኢትዮጵያን እየጠሩ ወደ ፖለቲካ ሜዳ መምጣት አንዳች እርቅ የሚያመጣ ነገር ተደርጎ ነበር በብዙ ኢትዮጵያውያን ዘንድ የተወሰደው እውነት ለመናገር እንደ ኦሮሞ ብሔርተኝነት ፖለቲከኞች ለኢትዮጵያ ፖለቲካ ከባድ የቤት ስራ የሆነ ብሔርተኝነት የለም የሀገራችን ፖለቲካ ከዘር ቁርቁስ ወጥቶ ወደ ተራማጅ ዴሞክራሲያዊ ፖለቲካ እንዳይራመድ በማዘግየት የኦሮሞ ብሔርተኝነት ፖለቲከኞች የሚወዳደር የለም ኦሮሞቹ ለማ አብይ ወደ ስልጣን መምጣት የኦሮሞ ብሔርተኝነት ሊቃን በኢትዮጵያ ፖለቲካ ዝመና ላይ የጣሉትን ከባድ ቀንበር ይቀንሷል የሚል እምነት ነበር ሆኖም ተራማጅ ወጣቶች ስብስብ ነኝ ባዩ ኦዴፓ ወደ ስልጣን ላይ መምጣት ነገሩን ሊቀይረው አልቻለም ይልቅስ አስቻይ ሁኔታ ፈጠረለት ይህ አስቻይ ሁኔታ በምን ይገለጻል ከተባለ ቀዳሚነት የሚመጣው የአብይ ለማ ቡድን አማላይ ንግግር ነው የነዚህ ሰዎች ንግግር አብዛኛው የኦሮሞ ብሔርተኝነት ፖለቲከኞች የማይታወቁበትን የኢትዮጵያ ጉዳይ ቀዳሚ አድርጎ ሌሎች ጉዳዮች ተከታይ የማድረግ ነው ይህ ንግግራቸው ከልባቸው ይሁን አይሁን እርግጠኛ መሆን ለመለኮት ብቻ የተቻለ ዕውቀት ስለሆነ ሀገሩን የሚወድ ኢትዮጵያዊ ሁሉ ቃላቸውን አምኖ ለተግባራቸው አጋርነቱን ከማሳየት ውጪ አማራጭ የለውምና ያደረገውም ይህንኑ ነው ወደ ተግባር ሲገባ ግን አብይ ለማ ያሳዩ ያለው ነገር የተጠበቀውን ያህል አልሆነም እንዲሁም ሆኖ ህዝብ ከጎናቸው አልተለየም አብይ ለማ ያሉበትን የኦሮሞ ብሔርተኝነት ፖለቲካን ውስብስብነት ሁሉም ሰው የሚረዳው ስለሆነ የሌላው ኢትዮጵያዊ ዝንባሌ እነዚህን ሰዎች እየደገፉ አክራሪዎችን እንዲከላከሉ ጉልበት ወደ መሆኑ ነው ይህ ነገር እንደተጠበቀው የአክራሪ ብሔርተኞችን ጉልበት ከማዛል ይልቅ እያበረታቸው ነው የሄደው ኦነግን የመሰሉ ታጣቂ አክራሪ ዘረኞች በሀገሪቱ ላይ እየፈጸሙ ያለውን ጥቃት የተለያዩ የኦሮሞ ብሔርተኝነት ሚዲያዎችና ምሁራን ቅንጣት ያህል ኃላፊነት በማይሰማው መንገድ ዘረኝነትን ያለከልካይ ያራግቡ ይዘዋል በአደባባይ ከሌላ ዘር ጋር ጋብቻ እና ንግግር እንዲቆም የሚናገሩ የኦሮሞ ብሔርተኝነት ፖለቲከኞችን አብይ የሚመሩት መንግስት በህግ አልጠየቃቸውም ሀገሩ ኢትዮጵያ እንድትኖርለት የሚፈልገው የዜግነት ፖለቲካ ጎሮም መንግስት ለነዚህ አካላት የሚያሳየውን አላስፈላጊ ትግስት በመቆም ጮክ ብሎ ለመናገር ቀድሞ ስለ ጠቅላይ ሚኒስትር አብይና ለማ በተናገረው መልካም ንግግር ይሉኝታ ተተብትቦ አፉን ይዟል ይሉኝታውን ጥሎ ስለ እውነት የሚናገረው የዜግነት ፖለቲካ ደጋፊ ከራሱ ከዜግነት ፖለቲካው ጎራ የጨለምተኝነት የለውጥ አደናቃፊነት ስም ተለጥፎበት ውግዘት ይዘንብበታል ይህ የፈራው ሌላ የዜግነት ፖለቲካ ደጋፊ ቡድን ክፉም ደግም የማይናገር ዝምተኛ ሆኗል ሲቀጥል የአብይ ለማ ቡድን ወደ ስልጣን መምጣት የዜግነት ፖለቲካ ጎራውን ክፉኛ ከፋፍሎ አዳክሞታል የክፍልፋዩ አንዱ ቡድን ከላይ እንደተቀመጠው የአብይና የለማን የቀደመ ንግግር ሰምቶ እዛው የእምነት አለት ሰርቶ መኖርን የመረጠ ቃል ከተግባር ለማመሳከር የማይፈልግ እውነትን መሸሽን የመረጠ ነው ይህ ቡድን የራሱ እውነትን መሸሽ ሳያበቃው እንደ እርሱ እምነት ብቻ ታቀፈው ያልተቀመጡትን ዜጎች በጨለምተኝነት በለውጥ አደናቃፊነት የሚከስ አድርባይነትን የማያዋጣ ጎራ ነው በጣም የሚገርመው ለዜግነት ፖለቲካ ጠመንጃ አንግተው ሲታገሉ የነበሩ ወገኖችም በዚህ ጎራ ውስጥ ሰተት ብለው የገቡ መሆናቸው ነው ይሄኛው ጎራ በአሁን ወቅት በሀገራችን ስልጣን በያዙም ባልያዙም የኦሮሞ ብሔርተኞች ስራ ሳቢያ በሀገራችን እያንዣበበ ያለውን ችግር የማያውቅ አይደለም ይልቅንስ አብይ ለማ ከደሙ ንጹህ ለማድረግ የሚፋተር አላማው ምን እንደሆነ ግራ የሚያጋባ ቡድን ነው ይህ ቡድን አብይ ለማን ተራማጅ ፖለቲከኞች ለማድረግ
ካለው መፋተር የተነሳ እነሱ ዋና ምክትል ሊቀመንበር ሆነው በሚመሩት ኦዴፓ በመግለጫ ሳይቀር የሚያወጣው እጅግ አደገኛ አካሄድ የአክራሪዎች ስራ ነው ሲል የማይታወቅ የጦስ ዶሮ ያርዳል። ሁለተኛው ቡድን ቃል ከተግባር መርምሮ እውነት ወዴት እያዘነበለች እንደሆነ መረዳት ባያዳግቶም ቀድሞ ስለለማ አብይ ስለተናገረው በጎምነት የተነሳ ይሉኝታ የያዘው ነው። ይህ ጎራ እውነቱን ተረድቶ ሀገሪቱ ስለገባችበት ችግር በግልጽ መነጋገሩን የሚሸሸው ነው። ሶስተኛው ጎራ አብይ ለማ ቃል ከተግባር ለማሰናሰል አቅም ሊያንሳቸው የሚችሉ የሰው ፍጡራን መሆናቸውን ግፋ ሲልም የዘር ፖለቲከኞች መሆናቸውን የተረዳ ነው። ይሄኛው ጎራ አብይ ለማን ጨምሮ የኦሮሞ ፖለቲከኞች እየተጓዙበት ያሉትን አካሄድ መርምሮ በጎ የሚባሉትን በማበረታታት አደገኛ የሚመስሉትን ደግሞ በፍጥነት ኃይል ሊባሉ እንደሚገባ የሚወተውተው ለዚህም የሚሰራው ነው። በአዲስ አበባ ጉዳይ ላይ እየሰራ ያለው የባልደራስ ምክር ቤት ከነዚህ ወገን የሚመደብ ነው። አራተኛው ቡድን ቀደም ሲል በለማ አብይ ቡድን በሰፊው ተስፋ አድርጎ የነበረ ከመሆኑ የተነሳ አሁን ኦዴፓ በሚያደርገው ንግግሩ የፈነገጠ ተግባር ተስፋ ቆርጦ በሀገሩም ተስፋ ተሟጦ በኩርፊያ ዝምታ ውስጥ ያለው ነው። ይህ ተስፋ የቆረጠው ቡድን እድሉን ከሀገሩ ለማሰናሰል የሚቸገር ባገኘው አጋጣሚ ስደትን የሚመርጥ ነው። ህወሓትን ለመቃወም በአንድነት ተሰልፎ ጠንካራ የፖለቲካ ኃይል ሆኖ የኖረው የዜግነት ፖለቲካ አራማጁን ጎራ እንዲህ እርስ በርሱ የማይደማመጥ እንደ ውሃ ላይ ኩበት የሚዋልል ግራ የገባው ያደረገው የለማ አብይ በተግባር የማይተረጎም ንግግር ነው። ይህ የለማ አብይ ቡድን ወደ ስልጣን መምጣት ለብሔር ፖለቲካው ያስመዘገበው አብረቅራቂ ድል ነው። የለማ አብይን ወደ ስልጣን መምጣት ተከትሎ የዜግነት ፖለቲካው ጎራ በመርህ ላይ ቆሞ ታግሎ የሚታገል አሰባሳቢ ጠንካራ ፓርቲ የሌለው የሙት ልጅ ሆኗል። ያለ አሰባሳቢ የቀረው ይሄ ጎራ ቢቸግረው ግለሰቦች በሚያቋቋሙት የሲቪክ ማህበር ስር ሆኖ መታገል ጀምሯል። ይህ ቢሆንም አዲስ አበባ የእኛ ነች ለሚለው አንድ ተግዳሮት ብቻ የሚሰራ መሰባሰብ ነው። በመላ ሀገሪቱ ዜግነቱን ብቻ ይዞ የተበተነው ኢትዮጵያዊ የክልል ባለቤት ነኝ በሚል የዘር ፖለቲከኛ ለሚመጣበት ተግዳሮት አለው የሚለው ፓርቲ የለም። ይህን ይሰራሉ የተባሉት አርበኞች ግንቦት ሰባትን የመሳሰሉ ፓርቲዎች ጭራሽ እነሱ ሊሰሩት የሚገባውን ስራ እየሰሩ ያሉ ግለሰቦችን እና ሚዲያዎችን በማውገዝ ተጠምደዋል። ይህ የዜግነት ፖለቲካውን ጎራ የገጠመው የቋንቋና የሚና መደበላለቅ ለዘር ፖለቲከኞች ትልቅ ድል ነው። ለዚህ ምስክሩ አቶ እስክንድር ነጋ ጋዜጣዊ መግለጫ እንዳይሰጥ ከመከልከል ይልቅ በዜግነት ፖለቲካ አቀንቃኞች ማውገዙ የተሻለ ትርፋማ ያደርግ እንደነበር አቶ ጃዋር ለኦዴፓ መራሹ መንግስት ምክር መለገሱ ነው። ጃዋር ይህን ያለው ከምድር ተነስቶ አይደለም። የዜግነት ፖለቲካ አራማጁ ዶክተር ብርሃኑ ነጋ ባልደራስ የሚል ነገር ልክ እንዳልሆነ ሲያወግዙ ባልንጀራቸው አቶ ኤፍሬም ማዴቦ እና አቶ አበበ ቦጋለ ኦዴፓን በተመለከተ እውነትን እየገለጹ ያሉ የኢሳት ጋዜጠኞችን በጨለምተኝነትና ተንኮለኝነት ሲከሱ ስለሰማ እንጂ የዜግነት ፖለቲካው ጎራ እንዲህ ባለ ከፍተኛ ግራ መጋባት፣ ትርምስ፣ ድንግርግርና ለጎሳ ፖለቲካ የመበገር አድርባይነት ውስጥ እንደገባ ክፉኛ እንደተከፋፈለ ያወቁት የኦሮሞ ብሔርተኝነት ፖለቲከኞች ወቅቱን ያለ ሀይባ የበላይነታቸውን ለማጽናት የዜግነት ፖለቲካን ወደ ማያንሰራራበት ማጥ ውስጥ ለመክተት እየተሟሟቱ ነው። ይህን ለማድረግ ሚዲያን፣ የመንግስት ስልጣንን፣ ቄሮ የተባለውን ስብስብ ይጠቀማሉ። በሚዲያ በኩል እንደ አቶ በቀለ ገርባ አይነት ሰዎች አሰልፈው በኦሮሚያ የሚኖረውን የሌላውን ሰው ገበያ ወጥቶ በገዛ ገንዘቡ ገዝቶ እንዳይበላ እስከ ማድረግ የሚደርስ ጉልበት እንዳፈረጠሙ ሊያሳውቁን ይጥራሉ። የኦኤምኤን ባለቤቶችና መሰሎቻቸው የዜግነት ፖለቲካ በተሻለ ሁኔታ ባለባቸው ክልሎች የዘር ፖለቲከኞች እንዲጎለብቱ አዳዲስ የዘር ፖለቲከኞችን በመኮትኮት ላይ ሲሟሟቱ አዛውንቱ ኦነግ በማንነታቸው ሳቢያ ስለሚያፈናቅላቸው ስለሚያስርባቸው ብሔሮች በስህተት አይዘግቡም። የመንግስትን ስልጣን የያዘው ኦዴፓ አንድ ቀን ኮስተር፣ አንድ ቀን ለዘብ እያለ የኬኛ ፖለቲካውን የሚያግዝ ስራ እየሰራ ነው። መግለጫ አውጥቶ አዲስ አበባን የኦሮሚያ እንደሚያደርግ ባወራ በሳምንቱ በጠቅላይ ሚኒስትሩ አንደበት አዲስ አበባ የሁሉም ሰው እንደሆነች ይናገራል። ዶክተር አብይ እንደውም ነውር፣ በእርሳቸው አገላለጽ አሳፋሪ የሆነውን የአዲስ አበባ የማን ነች ብሎ መጠየቁ እንጂ አዲስ አበባ የእኔ ነች ሲባል እንዳልሆነ ለሀገር ውስጥ ጋዜጠኞች በሰጡት መግለጫ ተናግሯል። አብይ ሲቀጥሉ አዲስ አበባ የእኔ ነች ማለት የአንተ አይደለችም፣
ማለት አይደለም ሲሉ ኦዴፓ ለአዲስ አበባ ባለቤትነት እንደሚሰራ በመግለጫው የነገረንን ነገር ስህተት እንዳልሆነ በገደም ዳሜ ተናግሯል። የዜግነት ፖለቲካ አራማጁ ጎራ ወደደም ጠላ ነቃል ነቃ አብይና ለማ ኦነግን ጨምሮ የተለያዩ የሮሞ ብሔርተኝነት ቡድኖች ያመጡ ያለውን ጠፋ ጆሮ ዳባ ባሉ ቁጥር የዜግነት ፖለቲካ ወደማያንሰራራበት ገደል ይወርዳል። የኢትዮጵያ ጣፈንታም መኖር ያለ መኖሯ በማያሳስባቸው የጉጥ ፖለቲካ ካህናት እጅ ይወድቃል። በእነዚህ ሰዎች እጅ ወደቀች ኢትዮጵያ ዩጎዝላቪያን ወይም ሩዋንዳን ተሆን ዘንድ ግድ ነው። የጽዋ ሀገራችን ያልፈ ዘንድ መስራት ግድ ነው። እንዴት ለሚለው ሳምንት እንድረስ ውድ አዱሊስ ተከታታዮች ሁሌም አዳዲስና ትኩስ መረጃዎችን የሚያቀርበው ቻናላችን ዛሬም የመስከረም አበራን የግል አስተያየት አጠራር ገና አቀረብንላችሁ። ሐሳብ አስተያየታችሁን ኮሜንት ላይ አጋሩን እያልን የዛሬውን ፕሮግራማችን በዚሁ አበቃን። ኢትዮጵያችን ለዘላለም ትኑር።